ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ዛሬ ደግሞ እንደዚህ እንደምታዩት በአዲስ ስራ ተመልሼ መጥቻለሁ። በቅድመ ግን ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ እያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ። ሰብስክራይብ ስታደርጉ ኦል የሚለውን በመጫን የደወል ምልክቱን ስትጫኑ አዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ይሆናሉ ማለት ነው። ዛሬ እንደዚህ እንደምታዩት ቆንጆ ምስር በድንችና እንዲሁም ደግሞ ሩዝ እንሰራለን። ሩዙን በምንድን ነው የምንሰራው የሚለውን አብረን እናያለን። ያው እንደዚህ እንደምታዩት ሩዝ ነው የሚመስለው፣ ግን ሩዙ የአበባ ጎመን ሩዝ ነው የምንሰራው ማለት ነው። በጣም የሚጣፍጠው በጣም ቆንጆ ነው። ስለዚህ እንደዚህ ያሳምረን ለዌይት ሎስ ተመራጭ የሆነ ምግብ ነው የምንሰራው። ያው ሩዝ እንግዲህ እንደምታውቁት ክብደት ይጨምራል እንጂ ክብደት አይቀንስም ማለት ነው። እና ይሄኛው ግን በጣም ቆንጆ አማራጭ ነው ማለት ነው። ስለዚህ እንደዚህ እንደምታዩት አሳምረን እንሰራለን። እዚህ ጋር እንደምታዩት ምስር በድንቻችንን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ምስር፣ በርበሬ፣ ድንች እንዲሁም ደግሞ ኮረሪማ፣ ሽንኩርት የተከተፈ አዘጋጅቻለሁ። እዚህ ጋር መጥበሻዬን አግዬ ወይም ድስታችሁን አግላችሁ ዘይት እንጨምራለን። ከዛ ሽንኩርታችን እናደርጋለን ማለት ነው። እንደዚህ የጋለ ዘይት ላይ ሽንኩርት ስንጨምር ቶሎ ለመብሰል ነው፣ እንዲረዳን ነው ማለት ነው። ምንም ሌላ የተለየ ነገር የለውም። ስለዚህ እንደዚህ ሽንኩርታችንን በደንብ ካቁላላ ነው በኋላ እዚህ ጋር የነጭ ሽንኩርት ፓውደር ጨምሬበታለሁ። ያው እዚህ ጋር ደግሞ ሽንኩርታችን ከተቁላላ በኋላ እርድ ጨምራለሁ ማለት ነው። እርዱ ተደፍቶብኛል። እርድ እንጨምራለን። እርድ ስንጨምር ለወጣችን የተለየ ቆንጆ ከለር ይሰጠዋል። በዛ ላይ ለጤናም ብዙ ጥቅም አለው እና በምንሰራቸው ምግቦች በሙሉ እርድ ብንጨምር ጥሩ ነው። እንደዚህ አይነት ልምድ ቢኖራችሁ መልካም ነው ብዬ እመክራለሁ። እንደዚህ በደንብ ከተቁላላ በኋላ እርዱና ሽንኩርታችን ደግሞ እዚህ ጋር እንደምታዩት በርበሬ ጨምሬያለሁ። ከዛ እሱን በደንብ እናቁላላለን። ቅድም መግቢያው ላይ ያላሳየኋችሁ ቲማቲምም እንጨምርበታለን። ቲማቲም ፈጭቼ ጨምርበታለን ያለው ማለት ነው። ሁለት ቲማቲሞች የበሰለ ሁለት ቲማቲም ከፍ ከፍ ያሉ ናቸው። እነሱን ጨምራለሁ። ያው ቪዲዮን ስላፈጠንኩት እንግዲህ ቶሎ ጨምር ጨምር ሲል እንትን ያለ እንዳይመስላችሁ ማለት ነው። በደንብ ከተቁላላ በኋላ ነው እንግዲህ እየጨማመርኩ ያለሁት። እዚህ ጋር እንደምታዩት ቲማቲሜን ፈጭቼ ጨምሬበታለሁ። ስለዚህ እንደዚህ በእንደዚህ አይነት መንገድ ሰርታችሁ ትሞክሩት፣ በጣም ቆንጆ ነው፣ ጣፍጣል። ስለዚህ ሽንኩርቴ፣ እርዱ እንዲሁም ደግሞ ቲማቲማችን በደንብ ከተቁላላልን በኋላ እንግዲህ ቀጣዩን ደግሞ አብረን እናያለን ማለት ነው። እዚህ ጋር እንደምታዩት በደንብ የጨመርነው ቲማቲም በደንብ ተቁላልቶ ውሃውን እየመጠጠ ቆንጆ ሆኖ እንደዚህ እንደምታዩት አይነት ቁሌት ሆኖ ደርሶልናል። ከዛ ምስራችንን አጥበን እንጨምራለን። ያው እንደዚህ ቁሌታችን በደንብ ከተቁላላ በኋላ ምስራችንን አጥበን እንደዚህ ቆንጆ አድርገን ምስራችንን ስናጥብ በደንብ ነው ማጠብ ያለብን። እንግዲህ ጨጓራችን እንዳያምን በደንብ መታጠብ አለበት። በዛ ላይ ለጨጓራ ትንሽ ቀቀል አድርጋችሁን ብትሰሩት ጥሩ ነው፣ ብቻውን ገንፈል አድርጋችሁ ማለት ነው። እኔ ግን እንደዚህ አጥቤ በደንብ አጥቤ ጨምሬዋለሁ ማለት ነው። ስለዚህ እንደዚህ ምስራችንን ከጨመርን በኋላ እኔ ብዙም አልከድነውም፣ በደንብ እንደዚህ ክፍት እንዳለ ነው የማቁላላው። ምስሩም እንዳይፈርስብን ይረዳል። በዛ ላይ በደንብ ባሸነው ቁጥር እንግዲህ ኢትዮጵያ የድግስ ወጥ የሚባለውን አይነት ጣዕም ያመጣልናል ማለት ነው፣ ምስራችንን ስናሸው። እዚህ ጋር ተከድኖ የምታዩት በደንብ አሽቼው ነው ትንሽ ውሃ አድርጌበት የከደንኩት ማለት ነው። ያው ቪዲዮ ስለፈጠነ እንግዲህ ወዲያው ወዲያው የሆነ እንዳይመስል አሁን እዚህ ጋር እንደምታዩት መልሰን ተገናኝተናል። ትንሽ በሰል ብሎልኝ ተመልሻለሁ ማለት ነው።
እና እንደዚህ ውሃ ጠብጠብ ያደረግን እንዳይዘብን በዛ ላይ ትንሽ ጠብጠብ ያደረግን ትንባልን ቁጥር ልድልድ የማለት ወጣችን የለደለደልን ይሄዳል ማለት ነው። ቆንጆ ሆኖ ይበስልልናል። እዚህ ጋር እንደምታዩት ያዘጋጀሁትን ድንች አጥቤ ጨምሬያለሁኝ። ከዛ ውሃ አሁንም ውሃ ቶሎ አልጨምርም። በደንብ አብሬ ምስሩና ድንቹን ከጠባበስ ነው በኋላ በደንብ ከጠበስ ነው በኋላ ነው ድንቹ እንደዚህ አብሮ ከምስራችን ጋር በደንብ ከበሰለልን በኋላ ምንፈልገውን ያህል መጠን ውሃ እንከልሳለን ማለት ነው። እኔ ብዙም እንዲቀጥን አልፈልግም። የተወሰነ ትንሽ ውሃ ነው ጠብ ማደርግበት ማለት ነው። እና እንደዚህ እንደምታዩት ቆንጆ አድርጌ አቁላልቸዋለው ምስሩንና ድንቹን አንድ ላይ። አሁን ያው ትንሽ ውሃ ጠብ ጠብ እያደረግኩ ሳበስለው ስለነበረ አሁን እንደምታዩት እዚህ የምታዩት አይነት ደረጃ ላይ ደርሶልናል። እና እንደዚህ ምስርና ድንችን እንደዚህ ቆንጆ አድርገን አቁላልተን መጀመሪያ ላይ ያደረግነው እርዱ እንዲሁም ደግሞ ቲማቲሙ በርበሬያችን በደንብ ከተቁላላ ቆንጆ ጣዕም ነው የሚሰጥልን ማለት ነው። ትንሽ የሮዝመሪ ፓውደር፣ ኮረሪማ መከለሻ ጨምሬበታለሁ። እንዲሁም ደግሞ ፍሬሽ ነጭ ሽንኩርት መሀል ላይ አድርጌያለሁ። እሱንም ያው ቪዲዮ ፈጥኗል፣ በዛ ላይ ደግሞ አላስገባሁት መሰለኝ። እና እዚህ ጋር ጨው ጨምሬያለሁ። አሁን ወጣችን እየደረሰ ነው፣ ምስራችን በስሎልናል። እና መግቢያው ላይ እንዳያችሁት ደግሞ ሩዝም አብረን እንሰራለን። ሩዙን የምንሰራው ከአበባ ጎመን ነው። ስለዚህ ወዴትም እንዳትሄዱ አብራችሁን ቆዩ፣ እሱንም አብረን እንሰራለን። መሀል መሀል ላይ ያላስገባሁት ያው ቪዲዮ እንዳይቆራረጥ አንደኛውን በደንብ ካያችሁት በኋላ ወደ ሌላኛው እንድትገቡ በሚል ነው እንጂ ጎን ለጎን መስራት የሚቻል ነበረ። ግን እኔ ለየብቻ ሰርቼው ቪዲዮውን እንደዚህ አስገብቼላችኋለሁ። እንግዲህ ምስራችንና ድንቻችን እንደዚህ በምታዩት መልኩ ቆንጆ ትክትክ ያለ ሆኖ በስሎልናል ማለት ነው። እና ቆንጆ ምስር በድንች አግኝተናል። እንደዚህ እንደምታዩት ከለሩ በጣም ነው የሚያምረው፣ ጣዕሙም በጣም ቆንጆ ነበረና እናንተም እንደዚህ አድርጋችሁ ሰርታችሁ እንድትሞክሩ ያው ጋብዛችኋለሁ ማለት ነው። አሁን ምንም የምንጨምርበት ነገር የለም። ሁሉንም ነገር ጨማምረን ጨርሰናል፣ በስሎልናል። ወደ ገበታ አቅርበ ነው ደግሞ እንደሚመስል አብረን እናያለን ማለት ነው። አብራችሁን ቆዩ። እንደዚህ እንደምታዩት በአማረ መልኩ ቆንጆ ሆኖ ምስርና ድንቻችን ደርሶልናል። በጣም ቆንጆ በጣም የሚጣፍጥ ወጥ ነው። እንግዲህ ሰርታችሁ እንደምትሞክሩት ተስፋ አድርጋለሁ። በጣም ቆንጆ የጾም አማራጭ ነው። እንደዚህ አንዳንዴ ቀየር አድርገን ስንሰራ መልካም ነው ብዬ ነው ይህን ይዤላችሁ የመጣሁት። እኔ ሰርቼው ስለወደድኩት ለራሴ ለእናንተም ላሳያችሁ በሚል ነው። እንግዲህ ሁላችንም ምስር እንሰራለን በቤታችን፣ ግን በእንደዚህ አይነት መልኩ እንድንሞክረው በሚል ነው። አሁን ወደ ቀጣዩ ስራ ደግሞ አብረን እንገባለን ማለት ነው። አብራችን ቆዩ። እዚህ ጋር እንደምታዩት አበባ ጎመን አዘጋጅቻለሁ። እንዲሁም ደግሞ የተከተፉ ቃሪያዎች ከለር ያላቸው እና አረንጓዴ አተር አለኝ። ከዛ መጀመሪያ የምናደርገው ነገር እንደዚህ አበባ ጎመናችንን እንቆራርጣለን። ከዛ በደንብ አጥበን ቆንጆ አድርገን እናጥብና ካደረቅነው በኋላ እንፈቀፍቀዋለን ማለት ነው። ያው ቪዲዮ ስለፈጠነ ነው እንጂ እኔ አጥቤው ቆንጆ አድርጌ ተመልሻለሁ። እዚህ ጋር እንደምታዩት በእንደዚህ አይነት መፈቅፈቂያ መፈቅፈቅና ማዘጋጀት ነው ማለት ነው። እንደዚህ የምናደርግበት ምክንያት ያው የሩዝ እንትኑን እንዲይዝልን ማለት ነው። መፍጨት ይቻላል፣ ግን ያው ስንፈጨው ውሃ የማምጣት ወይም ደግሞ በጣም ድቅቅ ማለት ባህሪ ስለሚያመጣ ለዛ እንደዚህ አድርገን ብንፈጨው ጥሩ ነው በሚል ነው። እንደዚህ አድርገ የፈጨውና ከዛ በኋላ ሽንኩርታችንን እንከትፋለን፣ እናዘጋጅና መጥበሻችንን ጥደን ወደ ስራችን እንገባለን ማለት ነው። ስለዚህ በጣም ቆንጆ ነው። በጣም ቆንጆ ምግብ ነው። እንደዚህ ሩዝን የሚተካልን በጣም የሚጣፍጥ ጤናማ የሆነ ምግብ ነው። ሰርታችሁ እንድትሞክሩት ነው የምጋብዛችሁ። የኛውንም አሁን እንደዚህ ባያችሁት መልኩ አበባ ጎመናችንን ፈቅፍቄ ተመልሻለሁ ማለት ነው። አሁን ሽንኩርቴን ከትፍና ደግሞ እመለሳለሁ። አብራችሁኝ ቆዩ። አሁን ሽንኩርታችንን ያው እኔ የተጠቀምኩት ሽንኩርት እንግዲህ ግማሽ ሽንኩርትን የጨመርኩት፣ እናንተ የምትፈልጉትን እንደ መጠናችሁ ማድረግ ይቻላል ማለት ነው። ስለዚህ እንደዚህ ሽንኩርቴን እያቁላላሁ ነው ያለሁት። ያው እንደነገርኳችሁ ሩዝን በእንደዚህ አይነት መልኩ መተካት እንችላለን እና
ሩዝ ያው ብዙ ጊዜ ሰውነት ለመቀነስ ወይ ደግሞ ክብደታችንን ለመቆጣጠር የሚመከር ምግብ አይደለምና ግን በእንደዚህ አይነት መልኩ ለውጠን ብንመገበው በጣም አሪፍ ነው። ይሄ በጣም ጤናማና ቆንጆ ስለሆነ ሁላችሁም ሰርታችሁ ብትሞክሩት ትወዱታላችሁ ብዬ አስባለሁ። ስለዚህ እንደዚህ ቃሪያዎችን ጨምሬያለሁ። ለከለርም ቆንጆ ናቸው። እነዚህም ያው አሪፍ እንትን አላቸውና ስለዚህ እነዚህን ጨምሬያለሁ። አሁን ነጭ ሽንኩርት ፓውደር አድርጌበታለሁ እና ፍሬሽ ነጭ ሽንኩርት እንጨምራለን። ትንሽ የሲናመን ፓውደርም ጨምርበታለሁ። እናንተ እንግዲህ ሩዝ ስትሰሩ ያጣፍጥልኛል ብላችሁ የምታስቡትን ቅመማ ቅመም እዚህ ላይ መጨመር ይቻላል። አሁን አተር እንጨምራለሁ። ይሄኛው አተር ያው ፍሮዝን የሆነ አተር ነው፣ አረንጓዴ የሆነ አተር የተጠቀምኩት ማለት ነው። እናንተ ሌላም አይነት ቬጂዎችን መጠቀም ትችላላችሁ። አብራችሁ ግዴታ እነዚህን ማድረግ አይጠበቅባችሁ፣ መቀየር ይቻላል ማለት ነው። ስለዚህ ይሄንን ትንሽ ካቁላላ ነው በኋላ ፈጭተን ያዘጋጀነውን ወይም ደግሞ ፈቅፍቀን ያዘጋጀነውን አባ ጎመናችንን እዚህ ላይ እንጨምራለን። ያው ምንም እሳት ብዙ ጊዜ አይፈጅም ማለት ነው። እሳት ላይ ብዙ አናቆየውም። ትንሽ ገልበጥ ገልበጥ አድርገን ማውጣት ነው። ብዙም ደቂቃ አይፈጅብንም። ብዙ እሳት ላይ ባቆያችሁት ቁጥር ውሃ እየፈጠረ የመሄድ ባህሪ ስላለው ብዙ እሳት ባታስመቱት እና ብዙ ባይቆይ መልካም ነው። እንደዚህ አባ ጎመንን ጨምሬያለሁ አሁን። ስለዚህ በደንብ አድርጌ ከቁሌቱ ጋር እንዲገናኝልኝ በደንብ አዋህደዋለሁ። እንደምታዩት ከለሩ በጣም ነው የሚያምረው እና ምንም ከሩዝ የሚለይበት ነገር የለም። ያው ቆንጆ ሩዝ ነው የሚመስለው እንደዚህ ስታዩት። ስለዚህ እንደዚህ ሩዛችንን ቆንጆ አድርገን እየሰራን እንገኛለን ማለት ነው። ያው እንደተለመደው ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ፣ ዛሬ ገና ወደዚህ ቻናል መታችሁ የተመለከታችሁ ያላችሁ ካላችሁ ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ። የደወል ምልክቱን ብትጫኑ አዳዲስ የምለቃቸው ስራዎቼ በፍጥነት ወደ እናንተ እንዲደርሱ ይሆናሉ ማለት ነው። እና እንደዚህ እንደምታዩት ቆንጆ ሆኖ አባ ጎመናችን ምንም ቆንጆ ሩዝ ነው የሚመስለው እና እንደዚህ አድርጋችሁ አሳምራችሁ እንድትሰሩና እንድትመገቡ ጋብዛችኋለሁ በድጋሚ። እንዲህ ትንሽ ገልበጥ ገልበጥ ካደረግኩት በኋላ ያው ወደ ገበታ አቅርበ ነው ደግሞ ያው እንገናኛለን። እንደነገርኳችሁ ብዙ እሳት አይፈልግም፣ ትንሽ ነው ገልበጥ ገልበጥ ማድረግ ያለብን። ምክንያቱም በቆየ ቁጥር ትንሽ ውሃ እየሆነ የሚሄድ ባህሪ ስላለው እንደዛ እንዳይሆንባችሁ ማለት ነው። እዚህ ጋር ጨው ነው እየጨመርኩ ያለሁት። እና እኔ በጣም መወደው ምግብ ነው። በጣም ቆንጆ ነው። በጣም ጤናማ ነው። ስለዚህ እናንተም እንደዚህ ያደረጋችሁ ሩዝን በእንደዚህ አይነት መልኩ መጠቀም እንችላለን ማለት ነው። እንደዚህ ሩዝን የሚተካልን አባ ጎመን አለ። ምንም ሩዝ ለመመገብ የምንፈልግ ሰዎች እንደዚህ አድርገን ኢቨን ለልጆቻችን ራሱ አትክልት ቀጥታ አልበላም ብለው ለሚያስቸግሩ ልጆች በእንደዚህ አይነት መልኩ ፈጨት አድርገን ስንሰጣቸው ይወዱታል። እና በእንደዚህ አይነት መልኩ ሞክሯቸው። ለራሳችሁም ለልጆቻችሁም በእንደዚህ አይነት መልኩ ብትሰጡ በጣም ቆንጆ ነው። ስለዚህ ሩዛችን እንደዚህ ሆኖ ቆንጆ ሆኖ ደርሶልናል። እንደዚህ አሳምሬ ወደ ገበታ አቅርቤዋለሁ። እኛ በጣም የምንወደው ምግብ ነው፣ ልጆች የሚወዱታል። ስለዚህ እናንተም ሰርታችሁ እንድትሞክሩት ጋብዛችኋለሁ። እንግዲህ ለዛሬ ድንች በምስርና የአባ ጎመን ሩዛችንን ሰርተን ጨርሰናል ማለት ነው። በጣም ቆንጆ የሚጣፍጡ ምግቦች ናቸው የሰራ ናቸው። ከሰራችኋቸው ከወደዳችኋቸው አስተያየታችሁን ኮመንት ላይ አስቀምጡልኝ። ኢንስታግራም ላይም ፎቶ ታግ ብታደርጉ ይደርሰኛል። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። እስካሁን አብራችሁኝ ለነበራችሁ ሁሉ ምስጋና ከልብ ነው። ላይክ፣ ሼር፣ ኮመንት እያደረጋችሁ ለምታበረታቱኝ ሁሉ ምስጋና ይድረሳችሁ። የዛሬ የነበረኝ ቪዲዮ ይሄን ይመስላል። ሰላም ሁኑ ባይ